አሁን ስንገባ ሁሉ ነገር ስለ ነጃት ሆኗል። ወሬው ተቀይሯል። ሰዎች እኔ ግርም እና ግርም የሚለኝ ስለዚህ እንደውም እንደኔ የሰዎችን ወይም የሚዲያዎችን ሞራል ላለመንካት ነው እንጂ አሁን ባለኝ አካሄድ ወደ አልተያዘችም ወደሚለው እያመዘነብኝ ነው። ለምን ይህ መልእክቴ ለታጠቅና እንዲሁም ደግሞ እንደሱ ወታችሁ ነጃት አልተያዘችም ለምትሉ ሁሉ ሰላም አለይኩም ወራህመቱላሂ ወበረካቱ። ይኸውልህ ያለውን ነገር ልንገርህ በትንሹ ማለት ነው። ምንድን ነው እሱም፣ በቃ አሁን ላይ ያለው ነገር ልነግረህ የምችለው መያዟን ብቻ ትክክለኛ 100% ማለት ነው። ሌላ እንዴት ተያዘች፣ በምን መንገድ ስትያዝ ያለው ነገር ይህኔ ነጃት ምን እያለች መሰላችሁ? ምን አለበት የዛኔ ሊቭ ላይ ገብቼ ከምቀባጥር ኑሮ አፌን በዘጋው። የማን ታስሮ የማን ይቀራል? ይሄ የሰደበው በሬ ነው ወይስ አህያ ነው? የማን ታስሮ የማን ይቀራል? ይሄ የሰደበው በሬ ነው ወይስ አህያ ነው አላለችም? ከበሬም በሬ ለዛውም የሉካንዳ በሬ የሆነችውን ዘምዘም ጀማልን የሰደብኩት ምን አባሽ ታመጫለ? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሙቤ ሚዲያ ቤተሰብ ዛሬም በድጋሚ በሌላ ቪዲዮ ብቅ ብያለሁ። እንግዲህ ሰሞኑን የነጃት ጉዳይ ሁላችን ስናየ ነበር። መጨረሻ ላይም ታስራለች ተባለ፣ ደግሞ አንዳንድ ሰዎችም ይወጡ አልታሰረችም እና ከተወሰነ ቀን በፊት አንድ እህታችን የላከችልኝ ቪዲዮ ነበር። እሱም ቪዲዮ ያው ወንድማችን ታጠቅ እዛ ቪዲዮ ላይ የተናገረው እኔ እዚህ ጋር የታጠቅን ንግግር እየተቃወምኩ ሳይሆን በአንድ በኩል ታጠቅ የተናገረው ትክክል ነው። እች ልጅ ስትታሰር ወይ የሆነ ነገር ቪዲዮ የለም ወይ ፖሊስ ይዛት ቪዲዮ የተለቀቀ የለም። ግን አንዳንድ እህቶችም ያው እንግዲህ ይህም ቪዲዮ ታጠቅ በተናገረው ላይ ያስተላለፉት መልእክት አለ። እሱን መልእክት አብረን የምናዳምጥም ይሆናል። እስኪ አሁን በመጀመሪያ ታጠቅ ምንድን ነው ያስተላለፈው መልእክት የሚለውን ሰምተን እንምጣ። ወደ አልተያዘ ስለዚህ እንደውም እንደኔ የሰዎችን ወይም የሚዲያዎችን ሞራል ላለመንካት ነው እንጂ አሁን ባለኝ አካሄድ ወደ አልተያዘችም ወደሚለው እያመዘነብኝ ነው። ለምን ስንት ቀናችን ነው የተለያዩ ወንድሞችን ፍለጋ ጀመር። ማንም ደፍሮ ይኸው በሚዲያ እየተናገርኩ ነው፣ ማንም ደፍሮ ለምን ነው እንዲህ የምትል? አዎ ተይዛለች፣ ማረጋገጫ ይሄ ነው ታጠቅ ብሎ የሚል ሰው ወይም እናንተ ስትከተሉት የነበረውን ሰው አምጡልኝ። እዚህ ተከታዮች አላችሁ አይደለ? አምጡ። በቃ መረጃን በመረጃ የሚያሳምን ነገር ካላገኙ እንቅፋዮች ምን መቼ ስንት ሰዓት እዛስ ወዴት ሄደ ምን ሆነ ያን ነገር እሺ አይለኝም። ይሄ ባህሬ ስለሆነ ይቅርታ። በዚህ አጋጣሚ እናንተ መረጃውን ፈላልጉ፣ አግዙ። ያስተላለፈው መልእክት እንደሰማችሁት ነው። ማስረጃ በቂ ማስረጃ የለም ተይዛለች የሚሉ ተያይዛለች ከተባለ ይኸውን ነገር ማስረጃ አሳዩን፣ ካላየው አላምንም እያለ ነው ታጠቅ። ይህም ቪዲዮ ደግሞ አንዳንድ እህቶች አይተው በዚህ ቪዲዮ ላይ መልስ የሰጡት አለ። እስኪ እህቶቻችን ይህን ቪዲዮ ካዩ በኋላ የሰጡትን መልስ አብረን ሰምተን እንምጣ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ መልእክቴ ለታጠቅና እንዲሁም ደግሞ እንደሱ ወታችሁ ነጃት አልተያዘችም ለምትሉ ሁሉ እንዲሁም ደግሞ በአሽሙር እየወጣችሁ እስልምናችሁን የምትገልጹት ሰውን እስር ቤት በመክተት አይደለም ብላችሁ ለምትሉ ሙስሊሞች ናችሁ ይሄን እያላችሁ ያላችሁት እና እባካችሁ ተጠንቀቁ። ሁለተኛ ለታጠቅና ለሱ አይነቶቹ እምለው ነገር እናንተም እኮ ግዴታ አለባችሁ፣ ውዴታ ሳይሆን ግዴታ አለባችሁ። ካለች ካልተያዘች አስይዟት፣ እኛ የበኩላችን አድርገናል። አቡ አሚራን ኮኪን ወይ እንደዚህ ግሩፕ ላይ የተሰበሰበውን ህዝብ ብቻ 3000 ምናምን ሰው አይደለም የሚመለከተው፣ ይሄ የዓለም ሙስሊምን የሚመለከት ነገር ነው። በኢትዮጵያውያ ስለተደረገ እኛ ኢትዮጵያውያኖች ይመለከተናል። ስለዚህ አሳልፈን ሰጥተናል፣ መረጃ ሰጥተናል። ግን ከፖሊሶች ጋር ወጥተን አልቀረጽንም። ለምን? ይሄ የሸሪያ ሀገር ነው። አለች ካላችሁ አምጡ። እንግዲህ እንደሰማችሁት ነው እህታችን እንግዲህ ለታጠቅ ያስተላለፈችው መልእክት ሰምታችኋል። እንግዲህ እሷ የምትለው ልጅቷ ተይዛለች እያለች ነው ያለችው። እኔም እንግዲህ ይሄ እች ልጅ እንድትያዝ የተወሰነ የሆነ የተከፈተ ግሩፕ ነበር። እዛ ግሩፕ ላይ አድሚኖቹን በውስጥ አናግሬያቸው ያሰዛት ሰው ግለሰብ ጋር
እንዴት ነው ቪዲዮ ኮል አርግተልና እናናገረው እንችላለን በየጠይቀ ነበር ግን ለኔ የተሰጠኝ መልስ አለ እንግዲህ መልሱን ነበር ያሳየንሰው አይ ለደህነቱ አጥቂ ነው ስትል ኦኬ እንደዛ ከሆነ ችግር የለውም ድምጹን ቀይረን ምናምን ያው ልናወጣው እንችላለን ብያት ነበር ግን የመጣሷ አይተውችልኝ ሜሴጅ እህታችን ያስቀመጠችልኝ ሜሴጅ አለ ሜሴጁን አሁን ሁላችን አብረን እንስማ ማለት ነው ሰላም አለይኩም ወራህመቱላሂ ወበረካቱ ይወልክ ያለው ነገር ለንገርኩ ትንሹ ማለት ነው እንደዚህም እሱ በቃ አሁን ላይ ያለው ነገር ለነገር የምችለው መያዟን ብቻ ትክክለኛ 100% ማለት ነው ሌላ እንዴት ያዘሽ በምን መንገድ ስትያዝ ያለው ነገር አንደኛ ይሄንን ያደረገው ሰው ሳውዲ ላይ የሚኖር ሲሆን ያን ማለት ራሱን አውጥቷል እንዴትና በምን አይነት መንገድ ማን እንደሆነ ምናምን ማውጣት አንችልም ምክንያቱም ይሄ ቤተሰብ አባል ሰው ነው ልጆች አሉት ሰው ነው ነገም እንደሚፈጠር በማናቅበት መልኩ እና ሲጀመር ለዚህ አላማም ስንነሳ ያ ሁሉ ነገር ለአላህ ተብሎ እንጂ ለህዝብ ወይም ደግሞ እንደዚህ የዚህን ሀል ተጨንቀንበት አይደለምና እውነት ስለመሆኑ 100% እርግጠኛ መሆን ይችላል ያለው ነገር ይሄ ነው ወንድሜ እንግዲህ መልእክቱን ሰምታችሁታል እህታችን የተናገረችው እነሱ ልጅቷን አሲዘናታል ያሳይዛት ግለሰብ ለደህነቱ ሲባል ያው ሚዲያ ላይ መውጣትና መናገር አልፈልገም የልጆች አባት ነው እየተባለ ነው እኔ እንግዲህ ይቻልኩትን መስረጃ ከዚህም ከዛም ያገኘውት ለእናንተ ለማቀርብ ሞክሬ ያለው በተረፈ ሐቂቃውን አላህ عز وجل ነው የሚያቀው ሌላ መታቆት ነገር ካለ ወይስ ስትያዝ ፎቶ ካላችሁ ማስረጃ ካላችሁ ለኛ በውስጥ መስመር ላኩልን ልጅቷን ደሞ በግሩፕ ሆኖ ያው ግሩፕ ተከፍቶ እነዚህ ሲከታተሏትና ከይዙን ጉዳዩን ያዙት ግለሰቦች እንግዲህ ተይዛለች ይያሉ ነው እንግዲህ በተረፈ አላሁ አለም ከዚህ በላይ ነው ምንም ነገር ማረግ አልችልምና ሐባይቢ አሁን ሰዓት ቲክቶክ ላይ ስንገባ ሁሉ ነገር ስለነጃት ሆኗል ወሬው ተቀይሯል ሰዎች እኔ ግርምና ግርም የሚለኝ የማን ታስሮ የማን ይቀራል ይሄ ሰደበው በሬ ነው ወይስ አህያ ነው የማን ታስሮ የማን ይቀራል ይሄ ሰደበው በሬ ነው ወይስ አህያ ነው አላለችም ከበሬም በሬ ለዛውም ይልኳንዳ በሬ የሆነችውን ዘምዘም ጀማልን እየሰደብኩት ምን አባሽ ታመጫለሽ ሲገጥል ደሞ በእናንተ ታሰረባችሁ ማን ነው ዋክሽ ነጃት ናት ክርስቲያን ልጅ ነጃት ማለት ምርጥ እስላም ልጅ ናት ማሰብ የተሳነች ጁዋና ማሩግት ነጃት እስላም ልጅ ሆና እስልምናን ስላንቋሸሽ በስራው ተቀጣች እናንተ ደሞ ምንድነው ዘው ብላችሁ እንደርጎ ዝም ጣልቃ መግባት ተወዳላችሁ ምን ቤት ናችሁ እናንተ ለነጃት ተቆቁራችሁ በጣም ነጃት እስላም ናት በስራው ተቀጣለች አይመለከታችሁም እናንተ ማለት ነው ሲገጥል ደሞ ውድ የክርስትናነት ተከታዮች የእውነት እናንተ ሃይማኖታችሁን እምትወዱት እምታከብሩ ከሆነ ሃይማኖታችሁ እንዳይሰደብ ከፈለጋችሁ በአንደኛ ቁጥር ዘምዘም ጀማል የሚለውን አካውንት አጥፉ በሁለተኛ የከፈታችሁትን ግሩፕ አጥፉ በሶስተኛ እኛ ሙስሊሞችን ለማሸማቀቅ እምታሴሩትን ሴራ አቆሙ እነዚህ ሶስት ነገሮችን ካቆማችሁ እኔ አይደለም መሳደብ ይቅርታው ለጠይቃችኋለሁ ነገር ግን እኔ ቤት እየመጣችሁ በየቀኑ አላህን ልብዳለ ነብዩ መሐመድን ልብዳለ ይያላችሁ ይሁሳዲናል ይያላችሁ እንደዚህ ስትልከሰከሱኝ መሲም አልፋታችሁ መሲም አልታችሁ ምነቴን ነው ይሄን ማውቅ አለባችሁ አሁን እናንተ ደግሞ የእስላም ልጆች ብዙ በእኔ ቅሬታ አላችሁ እስልምና አሰደብኩ ብላችሁ እናንተ ላውቃችሁም ኮሜንት ስር መጥቶ አላህ ልብዳለ ነብዩ መሐመድን ልብዳለ ይሉኛል ኮሜንት ላይ ለምን እንደዛ ይላሉ ታዲያ ለምን እንደዛ ይላሉ እኔ ሙስሊም ነኝ ያመኛል እነሱ እንደያማቸውላ እኔም ያመኛል እነሱ ኢየሱስ ሰደብኩ ብለዋል እንዴ እናስጃለ ምናምን ነገር የምትሉት ጥምባታሙላ ማሳስ ከፈለጋችሁ ይሄው አንቺ በሰራሽው ቪዲዮ ከታች በኩል አድራሻዬን ነገርኩሽ ዝምብላችሁ አትጎርሩ ጉረኛውላ ለማንኛውም ሃይማኖታችሁ እንዳይሰደብ ከፈለጋችሁ በየቦታው መዝረከራ አቆሙ ቆይ እኔ ሚላችሁ እናንተ የሁነት ኢትዮጵያ አራላችሁም እንዴ ምን አለ እንደዚህ ያላችሁ ከመቆምቱ ኢትዮጵያ ለዘላለም ትኑር ኢትዮጵያ ታሸንፋለች ብላችሁ ቢቆምቱ ምን ነው እጃችሁ ይጎመዳል እንደዛ ብላችሁ ቢቆምቱ በዚህ ሰዓት መሪያችን አብቹ እንኳን ማለት ነው የሀገር ጉዳይ አስጨንቆት ቤተ መንግስት ቁጭ ብሎ መምራት እየቻለ ዘምቶ መከላከያ ገብቶ ዘምቶ ማለት ነው ሀገር ለማስከበር ብሎ ነው እናንተ ግን እዚህ አንድ ጁንታ ሆናችኋል ምን አለ እንዴ ይሁስ ያዲናል ብላችሁ ከመቆምቱ ኢትዮጵያ ታሸንፋለች ብላችሁ ቢቆምቱ ምን ችግር ነበረው እኔ እንዲህ አይነት ኮሜንት አቆምቱ ማለት አይደለም ሀገሬ ጋራ ነው ሃይማኖት የግል ነው ይሄ መብታችሁ እኮ ነው አትቆምቱ ማለት አይደለም ነገር ግን የሚመለከተው ቦታ ለምሳሌ መዝሙር ቦታ ሲሆን ስለ ሃይማኖታችሁ ትምህርት የሚሰጥበት ቦታ ሲሆን ችግር የለውም ቢቆምቱ ነገር ግን ዳንሰኛ ጋር የሄዳችሁ
ኢዩሳዲናል ባላችሁ ቁጥር ጫፋሪ ጋር የሄዳችሁ ተሳዳቢ ጋር የሄዳችሁ ኢዩሳዲናል ባላችሁ ቁጥር የኢዩስን ክብር ዝቅ ያስደረጋችሁ ነው። ሃይማኖታችሁን ያሳደባችሁ ነው። ሃይማኖታችን የተሳደብኩት እኔ ሳይሆን እናንተ ራሳችሁ ናችሁ። ምክንያቱም በማይመለከተው ቦታ አሁን እኔ እናንተ የሆነ ስለ ክርስትና ያራችሁ መጥቼ አላህ አንድ ነው ነብዩ መሐመድ እንዲ ብሏል ቢይ እንትን ቢል የናንተ ይይሳል ያኔ በጣም ነበር እንደምታስቀይሙኝ። ምክንያቱም እኛ ሙስሊሞች ልካችን እናቃለን እንደናንተ አንዘረከረኩም። ስለዚህ ሃይማኖታችሁ እንዲከበርላችሁ ከፈለጋችሁ የሰውን ሃይማኖት አክብሩ። የተዋህዶ ልጆች ማለት ነው ምንም አይመለከታችሁም በማያገባችሁ ውስጥ እየገባችሁ ማለት ነው አትፈስቱ። ኦኬ በማያገባችሁ ውስጥ አትግቡ። እንደውም እነሱ ጀግና ናቸው። ምክንያቱም እምነታቸው ለእምነታቸው ያላቸውን ፍቅር ነው እንደው የሚያሳየው ማለት ነው። አው ልጅዋ የሚገባትን ቅጣት ማግኔት አለባት። እሳየው በይቅርታም ካለፈው እሳየው ግን ደግሞ ቅጣት ማግኔት አለባት ካሉ አው ቅጣት ማግኔት አለባት። ምክንያቱም ነገም ደግሞ ተነስተው ልክ እንደሷ አይነት ጋጦ ተነስተው እምነታቸውን አይሰድብባችሁ። አያችሁ ለእምነታቸው ያላቸውን ፍቅር ነው እንደው የሚያሳየው። የኛዎች ደግሞ አዛኝ አትምሰሉ እየገባችሁ በማያገባችሁ ውስጥ ማለት ነው አትፈትፉ። በቀደም አንዱ ተነስተው አምላካችንን ኢየሱስ ክርስቶስ የቀራነውን ንጉስ ይሰደው የት ነበራችሁ? ዛሬ በማያገባችሁ ጥ እየገባችሁ መስፈታፈቱት። እነሱ ስለእምነታቸው ስለሚቆረቆሩ እምነታቸው ድጋሚ እንዳይደፈረባቸው ስለሚፈልጉ እቺ ልጅ ማስቀጣት ፈለጉ አለቀ። ከዛ ውጪ እናስገድላታለን ምናምን የት ሰማችሁ እናንተ? ለአረብ አሳልፋችሁ ልትሰጧት ነው? ይስጧት አረብ ሰው አይደለም? አረብ ቤት አይደለኛ እየሰራን ያለ ነው? በማይገባችሁ ውስጥ እየገባችሁ አትፈትፍቱ። አትስጧት አሳልፋችሁ ይስጧት። እሷ ስርዓት አይኖራትም ገደብ አይኖራትም ስትናገር። ከዛ ውጪ የኦርቶዶክስ ልጆች ብዙ ቪዲዮ ሲሰሩ ያያችሁ ነው። አይመለከታችሁም። ስለራሳችን ብዙ ማናቀው ነገር አለ። ስለራሳችን እንወቅ አለቀ። ከዛ ውጪ እምነታችንን እኛ አታሰድቡብን። አሁን ስንት ልጆች እየተሰደቡ እያየሁ ነው። አይመለከታችሁም። በቃ በማይገባችሁ እየገባችሁ አትፎክቱ። እንዴ መጀመሪያ እኛ ለራሳችን ክብር ይኖራል፣ ለራሳችን እምነት ክብር ይኖራል። ኦኬ እነሱ የነሱን እምነት ምን አይነት ክብር እንዳላቸው እያሳዩ ነው። እኛም ደግሞ ስለኛ እምነት ክብር ይኖራል። ከዛ በዘለለ እየገባችሁ ልታስገድሏት ምን እንኳን ማስገድል ማለት ነው እንደዚህ ቁርጥርጥ አድርጓት ይመለከታችሁ እናንተ? አይመለከታችሁም። ምክንያቱም ይክረም የነሱ ነች። ለነሱ እንተዋት፣ ፍርዱንም ለነሱ እንተዋት። በቃ እነሱ እየሄዱ ያሉት ማለት ነው እንደነሱ ስርዓት ነው፣ እንደነሱ ህግ ነው። እኛ የኦርቶዶክስ ደግሞ እንደኛ ራሳችን ህግ እንሂድ። ኦኬ ብዙ ሙስሊም ጋጦጥ የሆኑ ሙስሊሞች ደግሞ እዚህ ለወጡ እየተሳደቡ እያየን ነው አይደል? እኛ በዝምታ የምናልፈው እስተመቼ እንደሆነ አይገባኝም። ልጅቷ ቅጣቷን ማግኘት አለባት። በመቀጠል ደግሞ ማለት ነው የሰው ቪዲዮ ስር እየሄዳችሁ የፕሮቴስታንት እምነት ተከታዮች ኢየሱስ ጌታ ነው የምትሉትን ቦታ እወቁ፣ ገደብ አለው። እሺ እየገባችሁ ኦርቶዶክስ ጋር ኢየሱስ ጌታ ነው በሉ፣ እየገባችሁ ፕሮቴስታንቱ ጋር፣ እየገባችሁ ካቶሊክ ጋር፣ እየገባችሁ የሙስሊም እህቶች ወንድሞች እንጂ ጋር እየገባችሁ አትበሉ። እነሱ ነብይ መሆኑን ነው የሚያውቁት፣ እኛ ደግሞ አምላክ መሆኑን ነው የምናምናለ። ስለዚህ ለእኛ ለራሳችን ነገሩ። ከዛ ውጪ ኢየሱስ ጌታ ነው የሚባልበት ቦታና የማይባልበት ቦታ አለ። ኦኬ ከዛ ውጪ እምነታችንን አታሰድቡብን፣ አምላካችንን አታሰድቡብን። በቃ ለእምነታችሁ ክብር ይኑራችሁ። ለእናንተ በቃ መግደል ለእናንተ ጀግንነት አይደል የሚሰማችሁ? እኛ እኮ ሞትን አንፈራም ክርስቶስን። ሰላም አለይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ። ወገኔ በግለሰብ ሳይሆን በማህበረሰብ ነው የተመሰረተው። ሐዋርያ ሥራ ምዕራፍ 11 ቁጥር 26 ላይ ደቀ መዛሙርቱ አንድ ዓመት ሙሉ ህዝቡን ሰብስበው ካስተማሩ በኋላ ለመጀመሪያ ጊዜ ክርስቲያን ተባሉ ይላል። ከዛ በፊት ምን ነበራችሁ? ክርስቶስን እኛ እኮ ሞትን አንፈራም። ክርስቶስ ራሱ ሞትን እንደሚፈራው አታውቂም እንዴ? በማርቆስ ወንጌል ምዕራፍ 15 ቁጥር 34 ላይ አምላኬ አምላኬ ስለምን ተውከኝ እያለ በታላቅ ድምፅ እየጮኸ ነበር ሊሰቀል ሲል። እሱ የፈራውን ሞት አንቺ አልፈራም ብትይኛው ውሸት ነው። ከዛ የዘለለ እውነታ የለውም። ማሰላም እንሻአላህ በሚቀጥለው ቪዲዮ እስከምንገናኝ እናንተንም አላህ ይጠብቃችሁ። ሰላም ጤና ፍቅር እመኝላችኋለሁ። እኔ ወንድማችሁ ሙባረክ። ሰላም አለይኩም ወራህመቱላሂ ወበረካቱ።